ከእኔ አልፈሽ ግን ጓደኞቼ ነሲቡም ቢሆን ቴዲም ቢሆን የሱፍም ቢሆን ሌሎችም ጓደኞች ጋር ብትነኪ ግን መሲ፣ የእውነቴን ነው የምልሽ፣ ፈጣሪ ምስክሬ ነው፣ በጣም ከባድ ነው የሚሆነው። ዋጋ ነው የማስከፍልሽ በኋላ ላይ። እኔ እንዲህ ባለጌ ወራዳ ሴት መሆንሽን እስከዛሬ አላውቅም ነበር። ምክንያቱም ያንን ሁሉ ዓመታት ከእኔ ጋር ስትኖሪ እንደዚህ አይደለም አይነበርሽው። አንቺ የማላቅሽ መሲ ነው የሆንሽብኝ። የማላቅሽ ሌላ ሰው ነው የሆንሽብኝ። ባለጌ ስድ ነው የሆንሽብኝ። በጣም ወረድሽብኝ። በጣም ከሚባለው በላይ ዘቀጥሽብኝ። አሁንም ቢሆን አንቺ ወራዳ ስለሆንሽ፣ አንቺ ስለዘቀጥሽ፣ አንቺ ስለወረድሽ እኔ ከአንቺ ጋር መውረድ የለብኝም። ግን ከዚህ በላይ ሌላ ቪዲዮ ሰርቼ ከዚህ በላይ አስቀይመሃለሁ የምትይ ከሆነ ግን በጣም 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 ትጎጃለሽ። በጣም ዋጋሽን አስከፍልሻለሁ። ይኸውልሽ በጣም ዋጋሽን ነው የማስከፍልሽ። እኔ አንቺ እንደምትይው አንቺ በይሆናል ብቻ ብዙ ነገር አውርተሻል፣ ብዙ ነገር ብለሻል፣ ብዙ የሌለም ነገር ቀባጥረሻል። ቢያንስ